ሰላም የድንቅ ቲቪ ቤተሰቦች ድንቅ ክሪብስ ባዲስ ክፍል ተመልሷል። ለዛሬው የክሪብስ ፕሮግራማችን ይዘላችሁ የመጣነው ሆሴ ሪልስቴት ነው። ከዚህ ቀደም ሰርቶ ባስረከባቸው አፓርትመንቶችና ሪልስቴቶች እናቃቸዋለን። አሁን ደግሞ በአዲሱ ሌክዠሪ አፓርትመንታቸው መጥቷል። ታዲያ እንግዲህ በዛሬው ዝግጅታችን ሆሴ ሪልስቴት ከምን ደረጃ ተነስተው ምን ደረጃ ላይ ደረሰ የሚለውን እናስቃኛቸዋለን። አብራችሁን ቆዩ። ለቆይታ ከሆሴ ሪልስቴት ምክትል ዋና ስራ አስፈጻሚ ካቶ ምትኩ ልዑል ጋር እናደርጋለን። ስለ ሆሴ ሪልስቴት ማወቅ የምትፈልጉት ነገር እንደምታገኙ እርግጠኞች ነን። አብራችሁን ቆዩ። ምትኩ ልዑል እባላለሁ። ሆሴ ሪልስቴት እንግዲህ የተጀመረበት ጊዜ ቀደም ብሎ ቢሆንም ግን ስራ የጀመረው እንደ ኢትዮጵያ ቆጣጣር በ2011 ዓመተ ምህረት የመጀመሪያ ስራው የሆነው በተለምዶ 22 የሚባለው ከአክሱም ሆቴል ጀርባ ያለው ሮሃ አፓርትመንት ነው። ይሄ አፓርትመንት ለ30 አባወራዎች መኖሪያና እንዲሁም ሁለት የንግድ ቤቶችን አካቶ ያዘ በአይነቱ ልዩ የሆነ የሰፊ የሆነ የፓርኪንግ ቦታ ያለው የራሱ የሆነ ውሃ ጀነሬተር፣ ትራንስፎርመር የመሳሰሉትን በሙሉ አሟልቶ የያዘ ነው። ዘመናዊ ሊፍቶች የተገጠሙለት ነው። ከደንበኞቻችን ጋር የነበረን ውል በ3 ዓመት የሚጠናቀቅ የሚል ነበረ። እኛ ግን በ2 ዓመት ከ6 ወር ቀደም ብለን ያስረከብነው የመጀመሪያው ስራችን ነው። ሁለተኛው አያት 49 አካባቢ የሚባለው ጋር ያለን ሁለተኛው ፕሮጀክት የረር የነዋሪዎች መንደር የሚባለው የሚረር መንደር የሚባል ነው። ይሄኛው ለ300 አባወራዎች መኖሪያ የሚሆን ኮምፓውንድ የሆነ ራሱን የቻሉ በርካታ ነገሮች ያሉት በውስጥ ያካተተ አንድ ትልቁ ሆሴን ያስተዋወቀ ትልቁ ግብአታችን ነው ብዬ ለመናገር ወዳለው። ይሄ መንደር የህፃናት መጫወቻ፣ በቂ የሆነ የመኪና ማቆሚያ ቦታዎች፣ ከዛ ውጪ ራሱን የቻለ ትራንስፎርመር፣ ጀነሬተር፣ እንደውም ሌሎች ሪል ስቴቶች ያልሞከሩትን የፍሳሽ ማስወገጃ ስርዓት በራሱ ዘመናዊ የሆነ ያንን ያካተተ ትልቅ መንደር ነው። 14 አፓርትመንቶች አሉት በውስጡ። እነዚህ 14 አፓርትመንቶች እያንዳንዳቸው 20 ነዋሪዎች አሉት፣ 20 አባወራዎች፣ በአጠቃላይ 280 አካባቢ ይሆናል። ሌላው ደግሞ 20 ቪላ ቤቶች አሉ፣ በ250 ካሬ ሜትር ላይ ያረፉ 20 ቪላ ቤቶች አሉ። በአጠቃላይ 300 ነዋሪዎችን 300 አባወራዎችን ያካተተና እንዲሁም የተወሰኑ የንግድ መደብሮች ለነዋሪው እንዲመች ተደርገው የተሰሩ ያሉበት ሁኔታ ነው። እሺ ተመልካቾቻችን፣ በፕሮግራማችን ብዙ መረጃ ያገኛችሁ እንደሆነ እንተማመናለን። አሁን ደግሞ የምንገኘው ሆሴ ሪል ስቴት የረር ሆምስ ነው። ምን እንደሚመስል ውስጥ እንደማብረና ያለን አብራችሁን ቆዩ። ከሆሴ ደንበኞች መካከል ስለ ሆሴ ምን ይሆናል ያልናቸውን አንድ ደንበኛ ጠይቀናል። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። አብራችሁ ቆዩ። ሰላም ጤና ይስጥልኝ። አክሊሉ ገብረ ኪዳን እባላለሁ። ቤት ለመግዛት ብዙ ቦታዎች እያየን ነበረ። አጋጣሚ ወደ ሆሴ ግቢ መጣን። 1-2-3 ተመላልሰን አየ ነው የተሻለ ስለነበረ ከዚህ ገዛን ማለት ነው። አብዛኛው ሪል ስቴት ቶሎ ያስረክባል ብለን አናምንም ነበርና ባላሰብነውና ባልጠበቅነው ባሉት በቃላቸው ነው የተገኙት። ቤቱ ቆንጆ ነው። በኳሊቲም በሁሉም ነገር ጥሩ ነው። ከሆሴ ለሚገዛ ሰው መመክረው ያው ሀሳቡ ካለው መግዛት ከሆሴ መግዛት ጥሩ ነው። ምክንያቱም ቃላቸውን ይጠብቃሉ። ጥራቱም እንደተጠበቀ ሆኖ ቃላቸውንም ባሉት ጊዜም ያስረክባሉ። እኛን ከተባለው ጊዜ ቀድሞ ነው ያስረከቡን እና እኔ ያገኘው ጥሩ ነገር ነው። ስለዚህ ያው ሌላ ሰውም ቢደፍር የተሻለ ነገር ያገኛል ብዬ አስባለሁ። ሆሴ ሪል ስቴት ሁለት ነገሮች ላይ
አይደራደር የመጀመሪያው ከተባለው ጊዜ ቀድሞ በማስረክ ሁለተኛ ጥራት ላይ እነዚህ ሁለቱም ሳይቶችን ማንንም ማየት ቢችል በተሻለ ሁኔታ በተሻለ ጥራት በፍጥነት ይተሰሩ ናቸው ደንበኞች ያቃሉ ይሄንን እንደውም እንደ ሞቶ ምን ተጠቀምበት ሆሴ ከቃል በላይ የሚለው ከተባለው ጊዜ አስቀድመን ነው እናስረክበው ሁለቱም ሳይቶቻችን ላይ እነዚህን ተሞክሮች አግኝተናል ወደፊትም የምንቀጥለው በዚህ ነው ከዚህ ቀደም የነበረውን ሪል ስቴቶች ላይ ከተዋሉበት ጊዜ በኋላ የማስረከብ ቀድሞ ያለ ማስረከብን ችግር መቅረፋችንን ደንበኞች መጥተው ይነግሩናል ትልቅ ምስጋና እንዳላችሁ ለመረዳችሁልን አሁን ይሄ ሸገር ህንጻ አካባቢ ያለ ወይም ቦሌ ቴሌመድኃኒዓለም ፊት ለፊት የሚገኘው በኢትዮጵያ ሪል ስቴት ተሞክሮ ወይም ታሪክ ውስጥ ታይቶ የማይታወቀው ብዙ አይነት ኤሚኒቲ ያለው በተለይ የመዋኛ ትልቅ የመዋኛ ገንዳ የስፖርት ማዘውተሪያ ቦታ ከዛ ባለፈ ደግሞ ህጻናት እንክብካቤ የሚደረግበት ዴይኬር ያለው እንደውም ሌሎች ገና ምን ጨምራቸው አዳዲስ ፋሲሊቲዎች ለነዋሪው ይዞ ይመጣ ዛሬ እንግዲህ በድንቅ ክሪስ ፕሮግራማችን ሆሴ ሪል ስቴት ከምን ተነስተው ምን ደረጃ ላይ እንደደረሰ አይተናል እንግዲህ ሆሴ ሪል ስቴት ቤት ብቻ ሳይሆን የሚገነቡት ላይፍ ስታይልም እንደሆነ አረጋግጠናል ቀጣዩ ተራ ደግሞ የናንተ ነው ተመልካቾቻችን አሁን ደግሞ የምንገኘው ቦሌ በሚገኘው በሆሴ ሪል ስቴት የኮንስትራክሽን ሳይት ነው እንግዲህ ይሄ ለግዠሪ አፓርትመንት ምን እንደሚመስል ከመጀመሪያው ጀምሮ ከኢንጂነር ሽመልስ ጋር እናስቃኛቸዋለን አብራችሁን ቆዩ እስቲ ኢንጂነር ሆሴ ሪል ስቴት ይሄን ምን እንደሚመስል አጀማመሩ ስራውን እስኪ በደንብ አብራራና ንገረኝ መልካም እንኳን በሰላም መጣችሁ ሆሴ ሪል ስቴት እንግዲህ ይሄንን ፕሮጀክት የሚሰራው ከቦሌ መዳሪያንም ወደ አትላስ በሚወስደው መንገድ በግራ ሳይድ በኩል አስፋልት ዳር ላይ ነው እየሰራ የሚገኝ ኦቨርኦል ሳይቱን ስንመለከተው 2244 ካሬ ሜትር ያረፈ ሳይት ነው እንዲሁም ቢልዲንጉ 1862 ካሬ ሜትር ላይ ያረፈ ሳይት ኦቨርኦል ኦፍ የወለሉን ስንመለከተው 31 ወለል ያለው አፓርትመንት ምናልባት እዚህ አካባቢ ላይ እንደዚህ አይነት ወለል ያለው አፓርትመንት የለም ኦልሞስት ማለት ነው ሶ ቢልዲንጉን በሁለት ከፋፍለን ነው የምንመለከተው ሱፐር ስትራክቸር እና ሰብ ስትራክቸር ብለን ማለት ነው ስለዚህ ሱፐር ስትራክቸሩ ኦልሞስት ጂ ፕላስ 25 ነው እንዲሁም ደግሞ ሰቡን ስንመለከተው ከግራውንዱ አንስቶ ወደ 6 ፍሎሮች ይኖሩታል 5 ቤዝመንት ለፓርኪንግ አገልግሎት ይውላል እንዲሁም ግራውንዱ ለሪሴፕሽን እና ለሎቢ አገልግሎት የሚሰጥ ይውላል ኖርማሊ ካንደኛና ሁለተኛ ፎቁ ላይ ነዋሪዎች መኪናቸውን እየነዱ ራምፕ ስትራክቸር በተሰራላቸው ላይ ፓርክ የሚያደርጉበት ስርዓት ነው ይዘረጋል ሌላው በጣም ብዙ ጊዜ አሳሳቢ የሚሆነው የሴኩሪቲ ኢሹን ይሄንን ነገር ደግሞ ድርጅታችን በ24 ሰዓት የሚሰራ CCTV አዘጋጅተናል ማለት ነው ስለዚህ ይሄን ሁሉ ነገር ያሟላ ምናልባት እዚህ ከተማ ላይ እንደዛ አይነት ለግዠሪስ አፓርትመንት ማግኘት አንድ ላይ ማግኘት በጣም ይከብዳል ስለዚህ ሆሴ ሪል ስቴት ኤን ቢልዲንግ እየሰራው በዛ መንገር ነው ማለት ነው እንደምትመለከቱት ቢልዲንግ የተሰራው በሶሊድ ስላብ ስለዚህ ሃይ ራይዝ የሆነ ቢልዲንግ የሚሰራው በሶሊድ ስላብ ስለዚህ ሱን ሁሉ ያካተተ እንደምታዩ ጥራቱን የጠበቀ ቢልዲንግ ነው የሰራነው ማለት አሁን ደግሞ ቀድም ያልኩሽን ተቀላላ ነገሮች እየሄድን እያንዳንዱ ነገር ላሳይሽ ይሄ የምትመለከቱት የግራውንድ ፍሎራችን ሲሆን እዚህ ላይ ሎቢ እና ሪሴፕሽን ኤሪያ ይኖራል ማለት ነው እና ደግሞ ከዚህ በታች 5 ቤዝመንት ይሆናል ማለት ነው 5 ቤዝመንቱ በቂ የሆነ የፓርኪንግ ስፔስ ይኖረዋል ማለት ነው ስለዚህ ይሄ ጠቅላላ የሎቢና የሪሴፕሽን ፕሌሳችን የሚሆነው ስለዚህ እንደነገርኩሽ ሙሉ ቢልዲንጉ 7 ሊፍት ስላለው በቂ የሆነ አክሰሲቢሊቲ ከቤዝመንቱ ጀምሮ ማግኘት ይቻላል ማለት ነው እንዲሁም ቢልዲንጉ ቆሻሻ ማስወገጃ ጋርቤጅ ሹት አለው እያንዳንዱ እዚህ ጋር የምትመለከቻቸው ስፔሶች ለዛ አገልግሎት የሚሆኑ ይሆናሉ ማለት ነው ስለዚህ ወደ ላይ ደግሞ ስንሄድ ምን እንደሚመስል እያየን እንሄዳለን ማለት ነው ቀድም እንደነገርኩሽ ይሄ ቦታ የሚሆነው መኪና በዚህ በኩል ይመጣና ወደ ታች ቤዝመንት 5ቱ ቤዝመንት የሚሄድበት ይሆናል አንደኛ ፎቅና ሁለተኛ ፎቅ የሚሄደው ደግሞ ኤን ራምፕ ስትራክቸር ይከተልና ወደ ላይ ይወጣል ማለት ነው ስለዚህ እዚህ ጋር ነው ዲስትሪቢዩት የሚደረረው ስለዚህ ነዋሪዎች በዚህ በኩል መኪናቸውን እየነዱ ፓርክ የሚያደርጉበት ስፔስ ነው ሌላኛው ደግሞ በዚህ ቀድም የነገርኩሽ ወደ 5ቱ ቤዝመንት የሚወስደው መንገድ ይሄ ይሆናል ማለት ነው ስለዚህ 2 ሲደመር 5 ኦልሞስት 7 ፓርኪንግ የቢልዲንጉ መኪና ማቆሚያ ይሆናል ማለት ነው ፓርኪንግ
ችግር የለም ማለት ምንም አይነት ችግር የለም በጣም ደስ ይላል ይሄኛው የዋና ፕሌሱ ነው ይሄ የጻ ልጆች ዋና ነው ያ ደግሞ የትልቅ ሰዎች ዋና ነው ቪውም እንደነገርኩሽ በዚህኛው በኩል ላይ በመስታወት ነው የሚሸፈነው እንዲሁም ደግሞ ከላይ ደግሞ በመስታወት ነው የሚሸፈነው ስለዚህ ነዋሪዎች ዘና ይያሉ እዚ ደግሞ ዙሪያችን ምን መለከተው የጁስ ባርና ሬስቶራንት ነው የሚሆነው ስለዚህ ከዛ ጁሳቸውን እየጠጡ ዘና ይያሉ ቪውን የሚያገኙበት ሌክዠሪስ የሆነ ላይፍስታይልን በደንብ ትሬን የሚያደርጉበት ቦታ እንዲሁም እዚ ጋር የምትመለከቱ ደግሞ የጂም ፕሌሳችን ነው የሚሆነው ማለት ነው ስለዚህ ጂሙም ቀጥታ ቪውን የከተማውን መልካም ቪው ያየ ስፖርት የሚሰሩበት ቦታ ይሆናል ማለት ነው ስለዚህ እኔ መሰለ የአሚኒቲ ሲስተማችን ነው ማለት ነው ዋናውና ጂሙ ማለት ነው በጣም ያጓጓል ደስ ይላል ስለዚህ ከዋናውና ከጂሙ ደሞ በተጨማሪ ዴኬር አለን ማለት ነው በነገራችን ላይ ዴኬሩ የልጆች ማቆያ ብቻም ሳይሆን ፕሮፌሽናል ነርሶችም ስላሉት እዚህ የሚኖሩ ነዋሪዎችን ብለድ ፕሬሸር የሱገር መጠን የሚለኩ ፕሮፌሽናል ነርሶች ይኖሩታል እንዲሁም ኪድ ፕሌስ ልጆች የሚጫወቱበት ሰፊ የሆነ እዛ ጋር መናገኘው መጫወቻ ይሆናል ማለት ነው እንዲሁም ደግሞ ላይብረሪውና ጋዘሪንግ ሩሙ ያካተተ በጣም ሌክዠሪስ የሆነ አፓርትመንት ነው ማለት ነው ቤቶቹ የሚጀምሩት ከአሚኒቲዎቹ ቀጥሎ ከአምስተኛ ፎቅ ጀምሮ ነው የሚሆነው ቤቶቹ ከአምስት እስከ 25 ድረስ ይቀጥላሉ መነሻቸውም ከስቱዲዮ ጀምሮ ስቱዲዮ 57 ካሬ ሜትር ጀምሮ ማለት እንዲሁም እስከ ዱፕሌክስ 279 ካሬ ሜትር ድረስ እናገኛቸዋለን ባለ 1 ባለ 2 ባለ 3ም ይኖራቸዋል ስለዚህ ያንዳንዱ አፓርትመንቶቻችን ቪዎቻቸው እንዲሁም ደግሞ ኤር ሰርኩሌሽናቸው በደንብ ተጠብቆ የተሰሩ ቢልዲንጎች ናቸው ስለዚህ ሆሴ ሪል ስቴት እንግዲህ የቢልዲንግ ሁኔታ ይሄንን ይመስላል በጣም ታስቦበት የተሰራ ነው በጣም ደስ ይላል መጨረሻ ይሄ አሁን ለመስራት ምን ያህል ጊዜ ፈጀባችሁ ቀሪውስ ከዚህ በኋላ ያለው ምን ያህል ጊዜ ነው የሚፈጅባችሁ ለመጨረስ ድርጅታችን ቤትን ባለው ጊዜ አይደለም የሚያስረክበው ካለው ጊዜ ቀድሞ እና በዲሊቨሪ በጣም የሚታወቅ ድርጅት ነው ስለዚህ ኤም ቢልዲንግ 13 ፍሎር ደርሷል አሁን ላይ በ8 ወራት ጊዜ ውስጥ ነው እዚህ ያደረስነው ማለት ነው እንደ ቅዳችን መሰረት 30 ወራቶችን ነው ያዘጋጀን ስለዚህ ከዚህ በኋላ 22 ወራቶች ይቀሩናል ማለት ነው ስለዚህ ሆሴ ሪል ስቴት ብዙ ሪል ስቴቶች ላይ የምናያቸውን ክፍተት የዲሊቨሪ ችግርን የቀረፈ ድርጅት ነው ስለዚህ በዛ መሰረት እንግዲህ እየተንቀሳቀስን እንገኛለን ማለት ነው እንግዲህ ኢንጂነር ከስተመሮች ደንበኞች ወደናንተ ሲመጡ ምን ኤክስፔክት አድርገው ይምጡ ምንን ያስቡ ብለት አስባለስኪ መልካም በጣም ቆንጆ ጥያቄ ነው የጠየቅሽኝ ያው ደንበኞች ቀድም እንደነገርኩሽ እዚህ ድርጅት ወይም ሆሴ ሪል ስቴት ሲመጡ አስበው መምጣት ያለባቸው ሆሴ ሪል ስቴት አፓርትመንት ብቻ ሳይሆን እየሸጠ ያለው ላይፍ ስታይልንም ጭምር ልክ እንደዚህ አይነት ቢልዲንጎች መሃል ከተማ ቦሌ አካባቢ ላይ ማግኘት በአሁን ሰዓት ላይ በጣም አስቸጋሪ ነው ስለዚህ ሆሴ ሪል ስቴት ይሄንን ነገር አቅርቦላቸዋል ስለዚህ ይሄንን ያሰቡ ቢመጡ ላለው ሌላው ደግሞ ብዙ ቦታ ላይ የሚቸገሩት ነገር አለ በተባለ ጊዜ ወይም ደግሞ በቃል መሰረት አለመረከብ ይሄንን ነገር ሆሴ ሪል ስቴት የቀረፈ ድርጅት ነው ስለዚህ በቃል የሚያስረክብ ድርጅት ሆሴ ሪል ስቴት ስለሆነ ይሄንን ያሰቡ እንዲመጡ ላለው እንግዲህ ደንበኞች እናንተ ለማግኘት ቢፈልጉና እዚህ ሳይት ደግሞ ለማየት ቢፈልጉ እንዴት ነው የሚያገኙአችሁ በጣም ጥሩ እንግዲህ ደንበኞችኛ ማግኘት ከፈለጉ ሁለት ኦፊሶች አሉ። የመጀመሪያው ኦፊሳችን ስካይላይት ፍለፊት ያለው ሴቪታ ህንጻ 7ኛ ፎቅ ላይ በመምጣት አክሰስ ማድረግ ይችላሉ። እዛ ባሉ የሽያጭ ባለሙያዎቻችን በደንብ በቂ መረጃ ይሰጣቸዋል። እንዲሁም ሁለተኛው ደግሞ እዚው ሳይቱ ላይ ያለ ኦፊስ አለ። እዚው ግራውንድ ላይ ሳይት ኦፊስ ስላለን እዚህ በመምጣት ሳይቱንም ይያዩ መረጃ መውሰድ ይችላሉ። ሌላው ደግሞ በስልክ በመደወል 6966 ላይና ዲም 0902 2222 25 ላይ በመደወል መረጃ ማግኘት ይችላል። በጣም አሪፍ ኢንጂነር ለነበረን ቆይታ በጣም አመሰግናለሁ። በጣም አመሰግናለሁ። ብቻ ማስተላለፍ የምፈልገው መልእክት ደንበኞቻችን አመነውን ብዙ ቤቶችን ሽያጭ ላይ ያውለናል አሁን ካለው ካዲስ ሳይት ላይ ያ ማለት ቀደም ሲል ከነበሩት ሁለት ሳይቶች በስራ ጥራታችን በፍጥነት በማስረከባችን ያዩ ደንበኞች ናቸው እዚህና አብዛኞቹ ቤት ገዢዎችና መተው የኛ ደንበኞች ሆነው አይ ይሄ የናንተ በጣም ትክክለኛ ስራ ነው ብለው እንደገና እዚህ ግዢ በመፈጸማቸው እናመሰግናለን። ለዛሬ ያዘጋጀንላችሁ የድንቅ ክሪፕስ ፕሮግራም ይሄንን ይመስል ነበር። እንደወደዳችሁ ትግጠኞች ነን። በቀጣይ የሌላ ክሪፕስ ፕሮግራም እስከምንገናኝ ሰላም ነው።